ربك في العمد. ክፍሉ ለሲጀምር ሰራተኞቹ ሬሳዎችን ለማስወገድ በመድጃው ውስጥ ያቃጥሏቸው ይታያል። የተረፉት ተወዳዳሪዎች ወደ ክፍሉ ይመለሳሉ። እናም ያዩት ነገር እጅግ የሚረብሽ ትዝታ አንጥቶባቸዋል። ጂሁን አሊ ህይወቱን ስላተረፈለት አመሰገነው። ወዲያው ሰራተኞቹ ወደ ክፍሉ ገብተው የመጀመሪያውን ዙር ስላጠናቀቁ እንኳን ደስ ያላችሁ ይሏቸዋል። የተወዳዳሪዎቹ ቁጥር ከ456 ወደ 201 ቀንሷል። ይህ ማለት 255 ተወዳዳሪዎች በአንድ ዙር ሞተዋል ወይም ተወግደዋል። ከሴቶቹ አንደኛዋ ተንበርክካ ሰራተኞቹ እንዲለቋት ጠየቀቻቸው። ሌሎችም ተቀላቀሉት ተመሳሳይ ጥያቄንም አቀረቡ። ብዙም ሳይቆይ ሁሉም ነፃ እንዲለቋቸው ሰዎቹን ይጠይቋቸዋል። ሆኖ ሰራተኞቹ የጨዋታውን ሁለተኛ ህግ ያስተውሷቸዋል። እናም ጨዋታውን ለመጨረስ ፈቃደኛ ካልሆኑ እንደሚገሏቸው አስፈራሯቸው። ነገር ግን ሳንጉ በሶስተኛው ህግ መልሶ ይከራከራቸዋል። በዚህ መሰረት ብዙዋኑ ጨዋታውን ለመጨረስ ከተስማሙ ብቻ ያሸንፋሉ። ሰራተኞቹም ይስማማሉ። ነገር ግን ድምጽ ከመስጠታቸው በፊት አሁን ያላቸውን ገንዘብ ሊያሳዩአቸው ይፈልጋሉ። ቀደም ሲል በጣራው ላይ የነበረው የመስታወት ሉል በገንዘብ እሽጎች እየተሞላ መጣ። ሰራተኞቹ አሸናፊው 45.6 ቢሊዮን ዶላር አሸንፎ ወደ ቤቱ ሊወስዶ እንደሚችል ነገሯቸው። ነገር ግን ጨዋታውን ለማቆም ከወሰኑ የሟቾች ቤተሰቦች ያንዳንዳቸው ገንዘቡን እንደሚከፋፈሉትና እነሱ ምንም እንደማያገኙ ተገለጸላቸው። የሽልማት ገንዘቡ መጠን ሁሉንም ሰው መፈተን ጀመረ። እናም ቀደም ሲል ጨዋታውን የተቃወሙት መልሶ እንዲቀጥል ድምጽ መስጠት ጀመሩ። የአሸናፊው ወገን ድምጽ የሚወስነው የኢልናሙ የመጨረሻ ድምጽ ሆነ። በመጨረሻም ምንም ጉዳት ሳይደርስባቸው ወደ ቤታቸው እንዲሄዱ ይፈቀድላቸዋል። ሰራተኞቹ መልሰው ጨዋታውን እንደገና መጫወት ከፈለጉ እንደሚያገኙአቸው ነገሯቸው። በሚከተለው ትዕይንት ጊሁንና ሳቢውክ እጃቸውን ታስረው ከቫን ላይ ሲወረወሩ ይታያል። በአሊና በሳንጎ ላይም ተመሳሳይ ነገር ይከሰታል። ሁሉም በየራሳቸው መንገድ ይሄዳሉ። ሳንጎ ለአሊ ለአውቶቡስ ታሪፍ የተወሰነ ገንዘብ ሰጠው። ጂሁን በቀጥታ ወደ ፖሊስ ሄዱ ስለአፈናው ይነግራቸዋል። ነገር ግን አፋኞቹ ካፈኑት ወዲያ መልሶ የለቀቁት እሱ ስለመረጠ ስለሆነ ለማመን ይከብዳቸዋል። ጁኑሆ የተባለ አንድ ፖሊስ በጣቢያው ውስጥ አለ። ጂሁን ያዘው ካርድ ትኩረቱን ሳቦ ጂሁን ወደ ቤቱ ተመልሶ ሲፈትሽ እናቱን አጣት። ከባድ የስኳር ህመምተኛ መሆኗንና በከፍተኛ ህመም ምክንያት ሆስፒታል እንደገባችም ተነገረው። ጂሁን የእናቱ እግር በቁስሎች ተሸፍኖ ዳየበት ሆስፒታል በፍጥነት ይሄዳል። ዶክተሮቹ ህይወቷ መትረፍ የሚችለው በቀዶ ጥገና ብቻ ነው ይሉታል። ነገር ግን ለዛም የሚከፍለው ምንም አይነት አቅም እንደሌለው ነገራቸው። በሌላ ቦታ የፖሊስ መኮንን ጁኑሆ እናቱን ስለወንድሙ ሲጠይቃት እናያለን። የጁኑሆ ወንድም ከጥቂት ጊዜ በፊት ስለጠፋ በዚህም በወንድሙ መጥፋት መጨነቅ ጀምሯል። በወንድሙ ክፍል ቤት ውስጥ ጂሁን ቀደም ብሎ ለፖሊስ ያሳየ የነበረውን ካርድ አገኘው። ጂሁንን ለመከተል ወሰነና ስለ ካርዱ ጠየቀው። ይህ በእንዲህ እንዳለ ኪሳ ጫዋቿ ሳቢውክ ወንድሟን ወላጀርባ ማሳደጊያ ውስጥ እንዳለ ልታገኘው ሄደች። ልጅቷ ሰሜን ኮሪያ ወላጆቿ አምልጦ እንደገቡና አሁንም በሰሜን ኮሪያ ውስጥ እንዳሉ ለማወቅ ችላለች። እነሱን ለመመለስና ወንድሟን ከህፃናት ማሳደጊያ ለማስወጣት ተጨማሪ ገንዘብ ማግኘት የግድ ሆነባት። በሌላ በኩል አሊ አለቃውን ለማግኘት ወደ ስራ ቦታው ይሄዳል። ገንዘብ ለማግኘት ከፓኪስታን ወደ ኮሪያ የመጣ ምስኪን ነው። ነገር ግን እስካሁን ለስድስት ወራት ምንም አይነት ክፍያ አላገኘም። ሚስቱንና ትንሽ ልጁን ቤት ውስጥ አስቀምጧል። እሱም በችግር እየተሰቃየ ነው። የአሊ አለቃ ከፊት ለፊቱ የብር ጥቅል አስቀምጧል። ነገር ግን ምንም ሊከፍለው ፈቃደኛ አልሆነም። የተናደደው አሊ በድንገት ወደ ማሽኑ ገፈው እናም ጣቶቹ እንዲሰበሩ ምክንያት ሆነ። ገንዘቡን ወስዶ ወዲያው ከስፍራው ይሸሻል። ገንዘቡን ለሚስቱ ሰጥቶ ከልጃቸው ጋር ወደ ፓኪስታን በፍጥነት እንዲመለሱ ጠየቃት። ሚስቱን ለመጨረሻ ጊዜ አቅፎ ከመሄዱ በፊት በኋላ ተመልሶ እንደሚመጣ ይነግራታል። ይህ በእንዲህ እንዳለ ሳንጎ እናቱን ደውሎ አሜሪካ ውስጥ ስለመሆኑ በድጋሚው አሻት። እናቱ ምንም አይነት ስጦታ ከሱ እንደማትፈልግና ደና እንዲሆንላት ብቻ ነግረው ስልኩን ዘጋቸው። ከጥሪው በኋላ አሮጊቷ ሴት አንዳንድ የፖሊስ መኮንኖች ወደ እርሷ ቀርበው ስለ ሳንጎ ሲጠይቋት ይታያል። ከፍተኛ ገንዘብ በማጭበርበር በምርመራ ላይ እንደሆነ ይነግሯታል።
እናም ወደ እርሷ ቢመጣ እንድታሳውቃቸው ጠየቋት። ሴትዮዋ በደንበኞቿ ፊት ደነገጠች እናም በሰሙት ነገር አፈረች። በተመሳሳይ ጊዜ ሳንጎ ከተመሳሳይ ተቋም እንደገና ካርድ ይቀበላል። ግሙን ግን የእናቱን ህመም ለማከም ምንም መንገድ አላገኘም። እርዳታ ለማግኘት ወደ ቀድሞ ሚስቱ ቢሄድም እሷ ግን እሱን ለመርዳት ፈቃደኛ አልሆነችም። ሲነጋገሩ አዲሱ ባሏና ልጃቸው ወደ ቤታቸው ተመለሱ። ጂሁን የባሏን መምጣት ሳይ ከስፍራው ለመሄድ ተዘጋጀ። ባሏም አንድ ጥቂት ገንዘብ ሰጠውና ጂሁንን በድጋሜ ወደ ቤተሰቡ በጭራሽ እንዳይቀርብ አስጠነቀቀው። የተናደደው ጂሁን ሴት ልጅን ከኔ ማራቅ አትችልም ብሎ ደበደበው። ወዲያው ሴት ልጁ ወደ ውጭ ወጣች እና አባቷ የእንጀራ አባቷን ሲመታው አየች። በብስጭት ስሜትም ጊዩንን ተመለከተችው። በኋላ ሙሉ በሙሉ ተሸንፎና አቅመ ቢስ ሆኖ ወደ ቤቱ ይመለሳል። የፖሊስ መኮንኑ ጂሁንሆ ከቤቱ ውጪ እየጠበቀው ነበር። ስለ ካርዱ ጊዩንን ቢጠይቀውም ጂሁን ግን ጣቤ መጣ ቀን ሰክሮ እንደነበር በመግለጽ ምንም አልተፈጠረም ይለዋል። እንደገና ወደ ቦታው ለመመለስም ወስኗል። እናም ከፖሊስ መኮንኑ ጋር ምንም አይነት ችግር መፍጠር አልፈለገም። ጂሁንሆ እንዲናገር ለማድረግ ቢሞክርም ጂሁን ግን እንዲሄድ አሰናበተው። ወደ ውስጥ ሲያመራ ካርዱ በሩ ላይ ተጣብቆ አገኘው። ወደ ቁጥሩ ደውሎ እንደገና መጫወት እንደሚፈልግ ነገራቸው። በተመሳሳይ ሳንጎ፣ ኢልናሙ፣ ዴክሱ፣ ሳቢዮክና አሊ ጨዋታውን ለመቀላቀልና ወደ ስፍራው ለመመለስ ወስኗል። ወደ ቫኑ ውስጥም ገብተው እንደገና በጋዝ እንዲተኙ ሲደረጉ በማሳየት ክፍል 2 ያበቃል። እንደዚህ አይነት ተጨማሪ ቪዲዮዎችን ለማግኘት ሰብስክራይብ ያድርጉ። ቻናላችንንም ለማገዝ ይህንን ቪዲዮ ላይክ ማድረጋችሁን አትርሱ። ስለተመለከታችሁን እናመሰግናለን።